ሰላም ተማሪዎች እንዴት ናችሁ? ከዲቨሎፕ አንደርስታንዲንግ ኦፍ ታክሴሽን ውስጥ የተለያዩ ኤግዛምፕሎች አሉ። ከዛ ውስጥ ስኬጁል ኤ ኢምፕሎይ ኢንካም ታክስን ካልኩሌት ለማድረግ ያው ታክሴሽኑን ሙሉ ቪዲዮ ደርሷችኋል። ያ ላይ ደግሞ ኤግዛምፕሎቹን ለመጨመር ያህል ወይ ደግሞ ሞር እናንተ ፐርፎርም እንድታደርጉ የሚሰሩትን ካልኩሌሽን ፓርቶችን ከኢምፕሎይመንት ኢንካም ታክስ ውስጥ ኤግዛምፕሎቹን ወስደን እናያለን ማለት ነው። ኤግዛምፕላችሁን ከመወሰዳችን በፊት at previous class ከዚህ በፊት በቲቸር ጌታውን የቀረበላችሁ ላይ እነዚህ ትንሽ ግልጽ ያሉ ነገር ካለ መጠየቅ ሲባላችሁ ኖርማሊ ትንሽ ነገሮችን ለማስረዳት ያህል ለምሳሌ የኛ እንግዲህ ኢምፕሎይ ኢንካም ታክስ ማለት የሰራተኞች ደሞዝ ማለት ነው። የሰራተኞች ደሞዝ ላይ ደሞዙ ለምሳሌ ከ0 እስከ 600 ከሆነ የሚቆረጥበት ብር የለም። ይሄ ማለት ኤግዛምፕት ነው ወይ ደግሞ 0 ብር ነው። 500 ከሆነ ካሽ ይከፈላል እንደማለት ነው። ሶ 601 እስከ 650 ከሆነ ደግሞ በ6% ነው የሚቆረጠው በ10% ነው። ከማይገኘው ብር ላይ በ10% ለመንግስት ገቢ ይሆናል እንደማለት ነው። ያ ስንል በ10% ካልኩሌት እናደርገው ካልኩሌት አድርገን ያገኘነውን ደግሞ በ60 ብር ቅናሽ እናወጣለን። በ60 ብር ከዛ ላይ እንቀንሳለን ማለት ካገኘን። ሶ ይሄ እንደዚህ ያለ ይቀጥላል። ያው እንደባሉ ስራያችሁ እዚህ መጨረሻ ላይ ለምሳሌ ደሞዙ ከ10900 በላይ ሆነ ድራ ሳምበሊ ደሞዙ ከ10900 በላይ ከሆነ የሚባዛበት በ35% ነው። ማይነስ የሚደረገው 1500 ነው። ይሄ የመጨረሻ ሬት ነው። ይሄኛው የመጨረሻ ሬት ነው። ከዛ በኋላ ሁሉም ሌላ 20ሽም 30ሽም ካልኩሌት የሚመጣ በ35% ካልኩሌት የሚደረገው ዲዳክት የሚደረገው ደግሞ 1500 ብር ነው የሚሆነው ማለት ነው። ኦኬ አሁን ኤግዛምፕሎችን አንድ ኤግዛምፕል እንሰራና በደንቡ ተከታተሉ። ኤግዛምፕሉ ኤግዛምፕል አሱም ዛት አቶ ሮቤ ኤርንስ 6000 ብር ፐር መንዝ አቶ ሮቤል የሚባለው ሰው ቦሮ ውስጥ 6000 ብር ያገኛል። ቦሮ ውስጥ 6000 ብር ያገኛል። ካልኩሌት ኢንካም ታክስ አሁንኛ ካልኩሌት የምናደርገው ታስኩ ላይ ኢንካም ታክሱ ኢንካም ታክሱ ስንት ነው የሚለውን ነገር ነው ካልኩሌት የምናደርገው ማለት ነው። ያን ካልኩሌት ለማድረግ ያህል መጀመሪያ ፎርሙላውን መያዝ አለብን። ፎርሙላው እንዴት ነው ኢንካም ታክስ የሚሰራበት? ቤዚክ ሳላሪ ሲባዛ በሬት ማይነስ ዲዳክሽን። ይህን ፎርሙላ ያው ታውቃላችሁ ማይክሮሶፍት ኦፊስ ኤክሰል ስንሰራም ይህን ፎርሙላ ትንሽ አይተን ነበረ። ይሄ ማለት እዚህ ጋር የምታዩት ከዚህ እዚህ ድረስ ያለው ቤዚክ ሳላሪ ነው። ይሄኛው ቱ ፍሮም ማለት ትችላላችሁ። ከዛ ይሄ ደግሞ እዚህ ጋር በፐርሰንት የተቀመጠው ምንድን ነው? ሬት ነው። ሬት ይሄ ደግሞ ምንድን ነው? ዲዳክሽን ነው። ዲዳክሽን ማለት የሚቀነሰው ሬቱ ደግሞ የሚባዛበት ፐርሰንት ቱ እና ፍሮም ደግሞ በዚህ ማል ውስጥ ከሆነ ደሞዙ እንደማለት ነው። ሶ ቤዚክ ሳላሪ ሲባዛ በሬት ማይነስ ዲዳክሽን። ስለዚህ ቤዚክ ሳላሪው ስንት ነው? የዚህ ሰው የሮቤል 6000 ብር ነው አይደለ? 6000 ሲባዛ ሬቱ ስንት ውስጥ ነው የሚገኘው? ሬት ሲባል እንግዲህ እዚህ ጋር መጥታችሁ ማየት ብቻ ነው። ስለዚህ 6000 ብር የትኛው ማል ውስጥ ነው ያለው? ለምሳሌ 6000 ማለት ከ5251 እስከ 7800 ማል ውስጥ ነው አይደለ? ስለዚህ ስንት ፐርሰንት ነው የሚሆነው ማለት ነው? 25% ነው የሚሆነው ማለት ነው። 25% እናደርጋለን። ይሄኛው ስንት ነው የሚሆነው? 25% ስንት ነው? ከዛ ይሄኛው በቅንፍ ውስጥ እናስቀምጥና ማይነስ እንደለ ዲዳክሽን ስንት ብር ነው? ዲዳክሽን ስንት ብር ነው? 565 ብር ነው ማለት ነው። ቁጥሩን አባዛለን። 6000 ሲባዛ በ25% ስንት ይመጣል? በስልካችሁ ወይ በካልኩሌተር ማባዛት ትችላላችሁ። ስለዚህ ስንት ይመጣል? 1500 ይመጣል። ይሄኛው ከነዚህ 565 ስንት ነው የሚሆነው? 933 ይመጣል ማለት ነው። ይሄ ምንድን ነው? የመጀመሪያ ኢምፕሎይ ኢንካም ታክስ ኢምፕሎይመንት ኢንካም ታክስ 933 ይመጣል ማለት ነው። ደሞዙ ስንት ሲሆን? 6000 ሲሆን የትኛው ውስጥ ሬት ውስጥ ነው የሚገኘው? 25% ውስጥ ዲዳክት የሚደረገው ብር ስንት ነው? 565። አንድ ኤግዛምፕል ይሄን ይመስላል። ሁለተኛ ኤግዛምፕል እናያለን። እሺ አሁን ደግሞ ምን ታደርጋላችሁ? እኔ በሰራሁት መሰረት ምንም አልተቀየረም፣ ቁጥሩና ስሙ ብቻ የተቀየረው። ሶ አሱም ዛት አቶ ዳንኤል ኤርኔስቶ 4500 ብር ፐር መንዝ፣ በወር ውስጥ ዳንኤል የሚባል ሰው 4500 ያገኛል። ካልኩሌት ኢንካም ታክስ፣ ኢንካም ታክስ ብቻ ነው የሚሰሩት። አሰራሩን ብታስቀምጡ ቀድሞ አሰራሩን ልላከልን ማለትም በቻናላችን ቡት ስታርኩ ለላከልን ለአምስት ሰዎች 45 ሜጋባይቶችን ግፍት እንልካለን። ለአምስት ሰው ተከታተል ቀድሞ ላስገቡት መልሱን ከታች አስቀምጫለሁ። እናንተ የምትልኩት አሰራሩ መልሱ ትክክለኛ ኢምፕሎይ ኢንካም ታክሱ 822.5 ነው የሚመጣ። እናንተ ምን ትልካላችሁ? አሰራሩን ትልካላችሁ ማለት ነው። ቴንኪዩ ተማሪዎች፣ ቀድም የሰለነው ኢምፕሎይ ኢንካም ታክስ ነው። አሁን ደግሞ ቢዝነስ ፕሮፊት ታክስ ወይ ደግሞ
አንዋል የሚገባ ቀደም ፐርመንዝሊ ነበር ደሞዝ የሚከፈለው በወር ነው ይሄኛው ደግሞ ግብር የምንለው የሚከፈለው በአመት ነው ስለዚህ ይሄኛው አንዋል ነው ያኛው ፐርመንዝሊ ነበር ስለዚህ አሁን ይሄኛው ቢዝነስ ፕሮፊት ታክስን ካልኩሌት ስናደርገው በተመሳሳይ ራሳቸው ሬት አላቸው ያኛው ቀደም ከ0 እስከ 600 ነበር ስለነበረው አሁን ደግሞ ከ0 7200 ድረስ እነዚህ ቁጥሮች የመጡት ያው ታክስሽ ላይ መጀመሪያ አይታችሁታል ይሄ ማለት 7200 የተገኘው ሲባዛ በስንት ተደርጎ ነው በ12 ተደርጎ ነው 12 ምንድነው አንዋል ስለሆነ 12 ወር ስለአለበት ነው ይሄኛው ቁጥር የተገኘው ይሄኛው ብቻ ሳይሆን ሁሉም ጋር ይሄን ለምሳሌ እዚህ ጋር 600 ነበር እንዴት ነው የነው 600 ሲባዛ በ12 ሲደረግ ይሄኛው ቁጥር ታገኛላችሁ እዚህ ጋር ደግሞ 600 እዚህኛው 650 ነበር 650 ሲባዛ በ12 ተደረጉ ይሄን ቁጥር ታገኛላችሁ ሁሉም እንደዛ ተባስቶ ነው የመጣ ማለት ነው ከየት መጣ እንዳትሉ ቁጥሩ ይሄኛው ሬት ላይ ዲፔንድ ነው ነው ካልኩሌሽኑ ነው የሚሰራው ስለዚህ ታክስ ሪቪዥን ኔት ፕሮፊት ይሄኛው ታክስ ቢዝነስ ኢንካም ነው ስለዚህ ኔት ፕሮፊቱ ሊስት ተቀምጧል ታክስ ሬት ነው ይችላል ዲዳክሽን ነው ታክስ ሬት የሚባዛበት ፐርሰንት ነው ዲዳክሽን ደግሞ የሚቀነሰው ነው እንደን ቀደሙ ተመሰነ ይሄኛው ማሽም ላይ ተጠብቀባችሁ ይቀደሙ ዲፕሎይ ኢንካም ታክስ ከሽ መደዳችሁ ሲባዛ በ12 ያረጋችሁ እነዚህ ቁጥሮች ታገኙታላችሁ ማለት ነው ቴንክ አሁን ወደ ኤግዛምፕል እንዴት Business Profit Tax annually schedule C ይሄኛው ምንድነው schedule C ነው schedule C ከደሞ schedule A example assume that robot stationery earns profit of 15000 ብር annually አሁን ምንድነው ይሄኛው robot stationery ይሄ የግል ድርጅት ነው ይሄኛው የግል ድርጅት በአመት ውስጥ ስንት ትርፍ ያገኛል 50000 ብር ያገኛል በምን አይነት ጊዜ ነው annually ይሄኛው በአመት የቀድሞ ፐርመንዝሊ ነበር ኤግዛምፕሎቹን አይታችሁ ከሆነ አሁን ደግሞ አንዋሊ ነው ካልኩሌት ቢዝነስ ፕሮፊት ታክስ ፎር ዘ አባቭ ቢዝነስ ይሄ ቢዝነስ ላይ ዲፔንድ ሆነን ምን እናደርጋለን ካልኩሌት ቢዝነስ ፕሮፊቱን ፎር ዘ አባቭ ቢዝነስ እዚህ ጋር ባየው ቢዝነስ ላይ ዲፔንድ ሆነን ፎርሙላዎቹን መጀመሪያ እናስቀምጥና ካልኩሌት እናደርጋለን ማለት ነው ፎርሙላውን ለማስቀመጥ ያህል መጀመሪያ ምንድነው እዚህ ጋር ተሰጠን ቢዝነስ ፕሮፊቱን ስለዚህ እሱን ለማግኘት ቢዝነስ ፕሮፊት ታክስ እኩል ይሆናል net profit times rate minus deduction ይሄ ምንድነው ጀነራል ፎርሙላ ይሄ ፎርሙላ ላይ ዲፔንድ ወን ይሄ ፎርሙላ ላይ ዲፔንድ ወን business profit tax ተሰጥቶናል net profit ሲባዛ rate minus deduction ስለዚህ net profit አጭ ስንት ነው 50000 50000 ሲባዛ 50000 የት ውስጥ ነው የሚገኘው ሬት ሲባል ሁሉ ያው የሚባዛበት ፐርሰንት ነው በስንት ነው የሚባዛ እዚህ ጋር 50000 የሚገኘው 38401 እስከ 63000 ድረስ ነው ስለዚህ በስንት ነው የሚባዛ በ20% ሬቱ ስንት ነው ሬት ቦታ 20% ከዛይን በቅንፍ ውስጥ እናስቀምጠውና ማይነስ ዲዳክሽን ዲዳክሽኑ ስንት ነው በ20% ላይ ያለው 3630 ነው 3630 ይሄን አባስተን ማስቀመጥ እንችላለን ፖስ ኦኬ ስለዚህ አሁን መጀመሪያ ያው በማትስክ ቀንፍ ውስጥ ያለው ነው የሚባዛ 50000 ሲባዛ በ20% እንት ይሆናል 10000 ይመጣል 10000 ከዛ ማይነስ እናደርግና 3630 ይሄ ስንት ይመጣል ማይነስ 3630 6300 ማንሶርባን 6370 ብር ይመጣል ማለት ነው ይሄኛው ምንድነው አሁን ያገኘነው ይሄኛው የሰራነው አሁን business profit tax ነው business profit tax ይሄኛው መጣል ማለት ነው ይጀምራ እናንተ ሁለተኛ ኤግዛምፕል ሰጣችኋለሁ እንደቀደሙ ሪዋርድ ይኖረዋል ማለት ነው ኦኬ አሁን ደግሞ business profit tax ፓራኖዋሊ እኔ ቀድም የሰራሁትን አንድ ኤግዛምፕል እናንተ ሰርታችሁ ታስገባላችሁ አንድ ኤግዛምፕል አሱም ዛት ሞዋ ስቴሽነሪ earns profit of ስለዚህ ገጣችኋል ቀድም በ50000 ነበር የሰራነው እናንተ ደግሞ በ70000 ስሙና ቁጥሩን ብቻ እንደቀየረው ካልኩሌት ቱ ቢዝነስ ፕሮፊት ታክስ ፎር ዘ አባ ቢዝነስ ይሄኛው ቢዝነስን ካልኩሌት ታደርጋላችሁ ምንን ቢዝነስ ፕሮፊት ታክሱ ማለት ነው ስለዚህ ቀድማችሁ ላስገባችሁ ላምስ አሁንም የ45 ሜጋባይት ኢንተርኔት ፓኬጅ ነው ያላችሁ ማለት ነው ላምስ ተከታታይ ላስገባችሁ ቴንክ ዩ